በእግሬ ወክ ያደረኩኝ ነው እየሄድኩ ያለሁት ወደ ትሬኒንግ ማድረግበት ቦታ ነው። አብራችሁኝ ቆዩ። ዛሬ ትሬኒንግ እንዴት እንደማድረግ እንዳለብን አብረን እናያለን። ኦኬ አብራችሁኝ ቆዩ። ሾጆቼ ልብስ ቀይራለሁ። እዚህ ጋር ድምጽ አርጌ ነበር ግን ድምጹ ጠፋ። ለምን እንደሆነ ባላውቅም ለማንኛውም እኔ ከመሮጥ ነው የምጀምረው፣ ራሴን ከማፍታታት ነው የምጀምረው ማለት ነው። ሰው ድብ ላለው እናንተም ከዛ ጀምሩ ላለው። በተለይ ጂም ላይ በጣም ኢምፖርታንት ነው ራሴን ከማሟሟቅ መጀመር ማለት ነው። ራሴን በደንብ አርጌ አሟሟቃለሁ ወደ ማንኛውም ስፖርት ከመሄዴ በፊት ማለት ነው። እዚህ ጋር እንደምትመለከቱት ሩጫ ለሰውነታችን በጣም አስፈላጊ ነው። ሰውነታችን በደንብ ማሟሟቅ አለብን የተለያዩ ካሎሪዎችን ለማቃጠል ማለት ነው። ከሩጫው በኋላ ደክሞኝ ነው በዚህ በአዲሱ ምናምን ምክንያት አልሰራውም ነበር። ስለዚህ ሁላችሁም ወደ ስፖርት መመለስ አለብን። አሁን ስሰራ ነው የታወቀኝ በእውነት። የሚቀጥለው ማሽን ይሄ ነው። በጣም አሪፍ ነው። ይሄ ለታፋ እና ለዳሌ በጣም አሪፍ ነው። እግራችንን በደንብ ብድግ እያደረግን በጣም እንሰራለን። ስለዚህ በጣም አሪፍ ነው ለቅርጽ። እሱን ነው የምሰራው። ስታርት ካደረግኩኝ በኋላ ጀምራለሁ። በጣም አሪፍ ነው ይሄ ለዳሌ፣ ለትከሻ፣ ለቅርጽ በጣም አሪፍ ነው። ኦኬ ለሁላችሁም እመክራለሁ ይሄ ማሽን ማለት ነው። በጣም ደክሞኛል። ስቲል እዚህ ጋር እንደምታዩኝ በደንብ አድርጌ ማሟሟቂያውን ከጨረስኩ በኋላ ሆዴን ለዳሌ ለቦርጬ ምናምን የሚሆን ስፖርት ነው የምሰራው። በጣም ይሄ አስፈላጊ ነው በዕለት ተዕለት ስፖርት ላይ ማለት ነው። በደንብ አድርገን ለቦርጭ፣ ለእግር፣ ለእጅ ጥንካሬ የሚሆን ማለት ነው። እግሬን ሰቅልና ሙሉ ዳሌን ሙሉ ሰውነቴን አነሳለሁ። ይህንን ገመዱን በመያዝ ማለት ነው። ይሄ በጣም አሪፍ ነው ይመስለኛል። አሁን በእንትኑ ምክንያት ስፖርት ብዙ ጊዜ ስላቆምኩኝ እንደምታዩ ትንሽ ጨምሬያለሁ። ስለዚህ ስፖርቱም ትንሽ ቻሌንጅ ያደርገኛል። ከዛ ኳስ እግሬና እግሬ መሀል አደርግና ደንብ አድርጌ ዳሌን እያነሳው የዳሌ ስፖርት እሰራለሁ ማለት ነው። የዳሌ ስፖርት ሰራለሁ። ከዛ እንደ ፑሽ አፕ ነው ይሄ። እግሬን እዛ ላይ ስሰቅል በጣም ይረዳኛል። በደንብ አድርጌ እንድንቀሳቀስ ያደርገኛል ማለት ነው። እናንተ ሞክሩ። ልክ እንደኔ ፑሽ አፕ ማትችሉ ከሆነ ማለት ነው እንደዚህ አድርጋችሁ መሞከር ትችላላችሁ። ከዛ ትልቅ ኳስ ከጀርባዬ ስር አድርግና እሱን ተደግፌ እየተነሳው ወደ ኋላ እንትን እያልኩኝ በደንብ አድርጌ ቦርጬን የሚያጠፋ ስፖርት ሰራለሁ። እንደምታዩት ትንሽዬ ቦርጭ ብቅ እያለ ነው። ስለዚህ እሱን ለማጥፋት ነው ማለት ነው። እናንተም ይሄን ኳስ ብትጠቀሙበት አሪፍ ነው፣ በጣም ይረዳል ማለት ነው። እሺ ውዶቼ አሁን ከዚህ በመቀጠል የማደርገው በሁለቱም በኩል 5 ኪሎ ክብደት ካደረኩኝ በኋላ በሁለቱም እግሬ ወደ ላይ አነሳለሁ። ወደ ላይ በማነሳበት ጊዜ ከጀርባዬ እነሳለሁ በደንብ አድርጌ። አሁን እንደምታዩት ማለት ነው። ይሄ ለታፋይ በጣም ይረዳዋል። ፕላስ ደግሞ ለዳሌ በጣም ፎርም ይሰጠዋል። ከዛም ጥንካሬ ከምንም በላይ ጥንካሬ ነው። በጣም አሪፍ ነው ለጥንካሬ። እኔ በአብዛኛው ስፖርት በምሰራበት ጊዜ ከወገቤ በታች በጣም አተኩራለሁ። አይዶን ነው ለምን እንደሆነ እና ይሄ በጣም ጥሩ ነው። ለሁላችሁም እመክራለሁ። በጣም እዚህ ጋር ወሳኙ ነገር ሁለቱንም እግራችሁን በደንብ አድርጋችሁ ወደ ላይ ማንሳታችሁ ነው። እስከ ዳላችሁም ጭምር አንድ ላይ መነሳቱ ነው ማለት ነው። የበለጠ እንትን ያደርገዋል፣ ግፊት ይሰጠዋል እና ጥንካሬም ይሰጠናል። ለሁላችሁም እመክራለሁ። ይሄ ነው ድሮ ማልችል የለኝም። አሁን ግን
እዩ ቅርጼ እንዴት እንደተበላሽ ቦርጬ ሰው ይሄንን ክብደት ምን አንሳ አብራችሁ ቆዩ። ቁጭ ብድግ እያልን በሁለቱም በኩል እኩል 5 ኪሎ ካደረግን በኋላ ቁጭ ብድግ እያልን ሙሉ ወገባችንን፣ እግራችንን፣ ዳሌያችንን በደንብ አድርገን እናሰራለን። ይሄ በጣም ጥሩ ነው ለሁላችሁም፣ ለሴቶች ማለት ነው። ክብደት ማንሳት ለወንዶች ምናምን ብቻ ነው ብላችሁ የምታስቡ ሰዎች ተሳስታችኋል። ይሄ በጣም ወሳኝ ነው ለሴቶች ማለት ነው። እሺ ውዶች፣ ለዛሬ የነበረኝ የጂም ቆይታዬ ይሄንን ይመስላል። አይ ሆፕ እንደተማራችሁበት እና እንዴት አድርጋችሁ መስራት እንዳለባችሁ በጥቂቱ እንዳሳያችሁ። እንደዚህ አይነት ቀስ አድርጌ ማለትም ሁሉንም የስፖርት ሂደት በየተራ እንዳሳያችሁ የምትፈልጉ ከሆነ ኮመንት ላይ ጻፉልኝ። ለዛሬ የተረዳሁት ነገር ያው ብዙ ስፖርት እንደሚያስፈልገኝ ነው። ደካማ ሆኛለሁ። እናንተም ስፖርት ለጤንነት እንዳትዘነጉ እላለሁ። ያው አንዳንድ ውፍረቶች እንዳይመጡ ለጤናችንም ማሰብ አለብን ማለት ነው። እና ውዶችዬ ሰብስክራይብ ማድረግ እንዳይረሱ፣ ላይክ ያድርጉ። ስፖርት ለጤንነቶት ይስሩ። አመሰግናለሁ። ውድድ አድርጋችኋለሁ። ቻው